ነው መቆያ በመቆያችን እናቆያችሁ። በ20 ዓመታት ውስጥ ካስተላለፍናቸው ዝግጅቶች ውስጥ ማስታወሳችንን ቀጥለናል። ዛሬ የሁለቱን ኃያላን መንግስታት ጡንቻ ራሳቸውም ኃያል የነበሩትንና የሆኑትን የጸጥታና የደህንነት ስለላ ተቋሞች መሪዎች እናስታውሳለን። የሶቪየት ኅብረቱን ላቭሬንቲ ፓቭሎቪች ቤሪንና የአሜሪካውን ጆን ኤድጋር ሁቨርን። የሀገርና የመንግስት ዋና ከርካሪ ማለት እኮ የስለላና የደህንነት ተቋሙ ነው። ሀገር ሉዓላዊ ሆና እንድትቆም መንግስትም ክፉም ሆነ ደግ እንዲጸና የሚያደርገው የደህንነትና ጸጥታ ተቋሙ የፈጠራቸው ጠንካራ አባሎቹና አሰራሮቹ ናቸው። የተረጋገጠ መረጃን ተከትሎ በሚወሰድ እርምጃ ሀገር ትድናለች፣ መንግስት ይገናል፣ ህዝብ ይበለጽጋል። ተቋሙ ለስልጣን ጠባቂነት ብቻ እንዲያገለግል የተደረገ እንደሆነ ግን ሀገር ትቆረቁዛለች፣ መንግስትም ይጠፋል፣ ህዝብም የስቃይ ቋጥኝ ይገፋል። ሶቪየት ኅብረትንና አሜሪካን ኃያልና ገናን ያደረጋቸው የደህንነት መስሪያ ቤቶቻቸው ናቸው። የሶቪየት ኅብረቱ ኤንኬቪዲ በኋላም ኬጂቢ አሁንም በሩሲያ ኤፍኤስኤስ እና ኤፍአይኤስ የተሰኙት በአሜሪካም ኤፍቢአይ እና ሲአይኤ አገሮቻቸው ትካሻቸው እንዳይጎብጥ አንገታቸው እንዳይሰበር ወጥረው ይዘዋቸዋል። በእርግጥ የስለላ ተቋሞች ለየጊዜዎቹ መንግስታት ፍላጎት ፈጻሚ የሆኑ የህዝባቸው መከራና ጦስ ጦር የሚሆኑበትም ጊዜ ታይቷል። የደህንነት ተቋሞቹ መሪዎችም የሚለኩትና የሚመዘኑት በሚያራምዱት ተልእኮ ይሆናል። ላቭሬንቲ ቤራ ተቋሙን ለሀገሩ የኒውክሌር ቦምብ እንዲኖራት እንዲሰራ በማድረጉ በመልካም ተግባር ሲጠቀስለት፣ በመቶ ሺዎች የሚቆጠሩ ዜጎችን የሚጨርስ ተቋም በማድረጉም ይወቀስበታል። ኤድጋር ሁቨር አሜሪካንን ከውስላቶችና ከኮሙኒስቶች አድኖ ሰላም የሰፈነባት ሀገር እንድትሆን ኤፍቢአይን በማንቀሳቀሱ ሲመሰገንበት፣ ተቋሙን የራሱ ፍላጎት ማስፈጸሚያ አድርጎ ሌሎችን በድሎበታል እየተባለ እንደ ቤሪም ባይበዛ ይተችበታል። የሁለቱም የደህንነትና የስለላ ተቋሞች ኃላፊዎች ሁቨርና ቤሪ በስልጣን ላይ የኖሩበት በአንድ ወቅት ነው። አንዱ ሌላውን እያሰለለ መረጃ ሲነጣጠቁ፣ አንደኛው ለሌላው አይጥና ድመት ሆነው ኖረዋል። የሶቪየት ኅብረቱን ላቭሬንቲ ቤሪን በማስታወስ እንጀምራለን። በሶቪየት ኅብረት በስታሊን ዘመን ሰው ይችለዋል ተብሎ የማይገመት መከራ ሀገሪቱን በሙሉ አጨማዷታል። መግደል ብቻ መፍትሄ ነው ብሎ የሚያምነው ዋና ጸሐፊ ጆሴፍ ቪዛሮኖቪች ስታሊን መግደልን የመሰለ መልካም ነገር ከየት ይገኛል ብለው የሚያምኑ ቅን አገልጋዮች ነበሩት። የሱን ትእዛዝ ከራሳቸው ጋር ጨምረው ትንሹ ስታሊን ሆነው መሬት እንዲርድላቸው ጉልበት እንዲብረከረክላቸው የሚፈልጉ ታማኞች የተሰባሰቡበት ተቋምና ኃላፊዎች ነበሩት። ኤንኬቪዲና ላቭሬንቲ ፓቭሎቪች ቤራ። Всей своей прошлой работой я верно служил партии народу. Всегда был беззаветно предан великому вождю товарищу Сталину. የህዝቡን ፓርቲ በሐቀኝነት አገልግያለሁ። ምን ጊዜም ታላቁን መሪያችንን ጓድ ስታሊንን አልከዳም። ላቭሬንቲ ቤሪ የተወለደው ጆርጂያ ነው። አዘርባይጃን በሚገኘው ኮሌጅ በአርኪቴክቸር ሙያ ተመረቀ። ከተመረቀ 2 ዓመታት በኋላ የሩሲያ የቦልሾቪክ ኮሙኒስት ፓርቲ ወደ ጆርጂያ ዘልቆ ስልጣን ሲወስድ ቤሪ ንቁ ተሳታፊ ለመሆን አባል ሆነ። የፓርቲው አባል ሲሆን የተመደበው ቺካ ተብሎ በሚታወቀው የቦልሾቪክ የሚስጥር ፖሊስ ቡድን ውስጥ ነው። ቺካ የሰላዮችና የመረጃ ነፍናፊዎች መስሪያ ቤት ነው። ቤሪ በዚህ ክፍል ተመድቦ ዜጎች ከቤታቸው እየተጎተቱ በመደዳ ሲረሸኑ ባይኑ በብረቱ ተመለከተ። ራሱም እንዲተኩስባቸው ታዘዘ። ቤሪን በደህንነት መስሪያ ቤት ውስጥ ለከፍተኛ ሹመት ያሳጨው በአዘርባይጃን ተነስቶ የነበረውን የነጻነት ተቃውሞ ጸጥ በማድረጉ ነበር። የአዘርባይጃን የብሔራዊ ንቅናቄ አባላት ብቻ ሳይሆኑ ዘመዶቻቸውም
በአካባቢው የተገኘውም ሁሉ እንዲጨፈጨፍ አደረገና አዘርባይጃንን የሶቪየት ግዛትነቷን እንድታረጋግጥ አስገደዳል። ቤሪ በዚህ ተግባሩ ተመረጠና የጆርጂያ የቼካ ምክትል ኃላፊ ሆነ። ቼካ የሚለው ስም ተለውጦ ኤንኬቪዲ ሲሆንም ተግባሩ ኃላፊነቱና ስልጣኑ ወልብቶና ጠንክሮ ሲደራጅ የጆርጂያ ቢሮ ምክትል ኃላፊ ስልጣንም ከቀዳሚዎቹ አባላት ከነባር የፓርቲው አባላትም ልቆ ስለታየ ጥላቻ አተረፈለት። ነባር የቼካና የፓርቲው አባላት ከኋላቸው መጥቶ በላያቸው ላይ ጉብ ያለባቸውን ቤሪን ላይናቸው ጣሉት፣ ለግድያ ማከሩበት። ከስታሊንና ከያዞቭ የአይነ ጥቅሻ ያገኘው ፓቭሎቪች ቤሪ የፓርቲውን ነባር አባላትና የጆርጂያ ቅርንጫፍ ኃላፊዎች የሆኑትን በክደት እየከሰሰ አስገደላቸው። ጥቂት ቆይቶ ከሞስኮ በተላለፈለት ትዕዛዝ መሰረት ሁለቱም በቲያትር ቤት ገብተው ትርኢት በሚያዩበት ወቅት ቤሪ አለቃውን ላኮባን መርዞ ገደለው። ማንም እንደጠበቀው ላቭሬንቲ ቤሪ የፓርቲና የቼካ አባል ከሆነ 7 ዓመት ሳይሞላው የጆርጂያ የአዘርባይጃንና የአርመን የኤንኬቪዲ ወይም የደህንነት መስሪያ ቤቱ ዋና ኃላፊ ሆነ። በጊዜው አስፈሪና ትልቅ ስልጣን ነበር። ስታሊን ምንጊዜም አገልጋዮቹን የሚጠቀምባቸው ለተወሰነ ርቀት ብቻ ነው። ከዚያ ወዲያ ባነቁበት ገመድ ያንቃቸውና የአዲሱን ተሿሚ ተካሻ ይጠበጥባል። ቤሪንም ለአዲሱ የሽብር እርምጃ ዋጨው። ስለዚህ የደህንነት መስሪያ ቤቱ ሁለተኛ ሰው የያዞቭ ምክትል አድርጎ ወደ ሞስኮ ወሰደው። ወደ ዋናው መስሪያ ቤት ሲያመጣም ለያዞቭ እሾህ የመትከል ያህል መሆኑን ያዞቭ ራሱ ያደርገው የነበረ ነውና ሳይረዳው አይቀርም። የጆርጂያ አለቃውን ገድሎ አሁንም የኤንኬቪዲውን አለቃው ሲገደል ያየው ቤሪ የኤንኬቪዲ ኃላፊነቱን ሹመት በከፍተኛ ደስታ ተቀበለው። ለስታሊን ፍጹም ታማኝነት ያለው መሆኑን እንደማረጋገጥም ከቀድሞዎቹ የበለጠ ዜጎች ለመግደል አቀደ። ስለዚህም ከ500,000 በላይ ዜጎች በየቦታው ያለ ጥያቄ ተገደሉ። የቤሪ ስም በቁም የሚጥል የተቀመጠውን የሚፈነግል ሆነና ስታሊን ራሱ ይጠረጥረው ጀመር። በዚያ የስልጣን ቦታ 13 ዓመታት የቆየው ቤሪ ብቻ ነበረ። ስታሊን ሳይቀድመውም የቀደመው እሱ ብቻ ነበር። Коммунистическая партия и правительство Советского Союза не пощадят своих сил. የፓርቲውን መሪዎች አንድነትና ወሳኙን የሶቪየት ህብረት ህዝብ ወዳጅነት ይበልጥ ለማጠናከር የኮሙኒስት ፓርቲው እንዲሁም የሶቪየት ህብረት መንግስት አመራር ያልተቆጠበ መስዋዕትነት ለመክፈል ዝግጁ ናቸው። ያዞቭ ተወግዶ ስልጣኑን ከያዘ በኋላ የማጽዳቱን ሥራ ዕቅድ ነደፈና በመከላከያ ኃይሉና በራሱ በደህንነት መስሪያ ቤቱ የማጽዳት ዘመቻውን ጀመረ። በደህንነት መስሪያ ቤቱ በቼካ ወይም በኤንኬቪዲ የሚሰሩ ሰራተኞች ጨካኞች፣ አረመኔዎች፣ ገዳዮች ተብለው በሀገሬው ሰው ዘንድ ሲወገዙና ሲፈሩ የኖሩ ቢሆኑም እነርሱም በተራቸው በቤሪ ትዕዛዝ በቆፈሩት ጉድጓድ ተቀበሩ። ባዘጋጁት አሰቃቂ የምርመራ ዘዴ እነሱም ገብተው ፍዳቸውን አዩበት። የስቃይ መፈልፈያ እንዲሆኑ አድርገው ባሰሯቸው ማጎሪያዎችም ተወረወሩ። ቤሪ ከደህንነት ሰራተኞቹ 50% በላይ የሚሆኑትን አስወገዳቸው። 500 የሚሆኑትንም አስገደላቸው። በመተካቸውም ታማኞቹን ሰገሰጋቸው። በመከላከያ አባላት መካከልም የማጽዳት ዘመቻውን ጀመረና ከጀነራሎች እስከ ወታደሮች ድረስ በህዝብ ጠላትነትና በክደት እየተፈረጁ ጥይት ወረደባቸው። 30,000 የሚሆኑ የቀዩ ጦር አባሎች በየተገኙበት ተጨፈጨፉ። ላቭሬንቲ ቤሪ ተቃዋሚዎች በተነሱ ቁጥር መልስ እንዲያገኙ የሚያደርገው ሰዎቹን ድራሻቸውን በማጥፋት ነው። መንደር ሆነ ሰፈር፣ መኖሪያ ሆነ መስሪያ ቤት በመደምሰስ መልሱን የመስጠትን አሰራር አጥብቆ ይከተላል። ይህ ባህሪውን ደግሞ ስታሊን በእጅጉ ይወድለታል። በላቲቪያ የወረዳ ኮሚሳሪያቶችን ትዕዛዝ አንቀበሉም ያሉ ሰፈሮችን መንደሩ ጋዝ ተርከፍክፎ እንዲቃጠል ትዕዛዝ ሰጥቷል። በዚያ ወቅትም ምጥ የያዛት ሴት ከሳቱ ለመዳን ስትፍጨረጨር ታይታለች እየተባለ የቤሪ ጨካኝነት መገለጫ ሆኗል። ፓቭሎቪች ቤሪን አረመኔና ጨካኝ የሚያስብለው የምርመራ ዘዴውም ጭምር ነው። በቤሪ አመራር ለምን እንደታሰረ ቢታወቅም ግን የማያውቀውን ጭምር አምኖ እንዲለፈልፍ
ይደረጋል። አሰቃይተው ለመግደል ትጉህ የነበሩ የደህንነት ሰራተኞችና ኃላፊዎችም በተራቸው በተመሳሳይ መንገድ በሚያሰቃይ ምርመራ ልዩ ሚስጥር እንዲያወጡ ይጠይቃሉ። የምርመራውን አይነትና ስቃውን ለመግለጽ እንኳንስ ታሪክ ለሚከታተል ያየውም ለማስረዳት ያዳግተዋል። አጥንት መስበር፣ ትከሻና ጉልበት ማውለቅ፣ በሳት ማንጨርጨር ጥቂቶቹ ናቸው። ከሶቪየት የጸጥታ ፖሊስ ምርመራ ይልቅ መሞት የሚናፈቅ ውድና ብርቅ ነው። መሞት አይቀርለትም። ነገር ግን ከመሞቱ በፊት መፈጠሩን የሚያስረግመውን ስቃይ ማየት አለበት። ጆሴፍ ስታሊን አንድ ቀን ቤሪን አስጠራና ግልጽና አጭር ትዕዛዝ ሰጠው። በ5 ዓመታት ጊዜ ውስጥ የአቶሚክ ቦምብ ለመምራት ብቁ መሆን አለብን። ይኸው ነው። ስታሊን ለሚያስተላልፋቸው ቀጭን ትዕዛዞች ሁሉ እንዴት፣ ለምን የሚል ማብራሪያ መጠየቅ አይፈቀድም። አሜሪካ የአቶሚክ ቦምብ በመስራት ላይ መሆኗን ሶቪየት ኅብረት መረጃው ደርሷታል። ግን በሁለተኛው ዓለም ጦርነት በመጋፈጧና በቴክኖሎጂ ውጥረት ምክንያት አልቻለችም። አሜሪካ በጃፓን ላይ የአቶሚክ ቦምብ ከጣለች በኋላ ግን ሶቪየት ኅብረት የአቶሚክ ቦምብ ባለቤት የመሆኗን አስፈላጊነት ጊዜ የምትሰጠው አልሆነም። ስለዚህ ስታሊን በ5 ዓመታት ውስጥ የቦምቡ ባለቤት መሆን አለብን ብሎ አዘዘ። ቤሪ በደህንነት መስሪያ ቤቱ ውስጥ ይህንኑ ጉዳይ ብቻ የሚከታተል በራሱ የሚመራ ቢሮ አደራጀ። ቢሮ 2 የሚል ስያሜም ሰጠው። ማንኛውም እንቅስቃሴ የሚከናወነው በሚስጥር ነበር። ሳይንቲስቶቹ ሳይቀር እያንዳንዷ እንቅስቃሴያቸው፣ ቡና የሚጠጡባት ካፌ ሳይቀር በደህንነት ሰራተኞች ጥብቅ ክትትል ይደረግበታል። የሶቪየት የደህንነት መስሪያ ቤት የሚከታተላቸው ስራዎች ሁሉ ዋዛ ፈዛዛ አያውቁም። የአቶሚክ ቦምብ ስራው በሂደት ላይ ያለ መሰናክል ገጠመው። የአቶሚክ ቦምብ ስራ ኃላፊ የሆነው ሳይንቲስት ቦምቡን ለማምረት የፊዚክስ ቀመር ያለበት ሰነድ አጥተው መቸገራቸውንና ለማዘጋጀትም ብዙ ጊዜ እንደሚጠይቅ ለቤሪ አመለከተው። ቤሪ ፈጣን አእምሮውን ወደ አሜሪካ አስወነጨፈው። በአሜሪካ ማናታሃም ፕሮጀክት በሚል ስም የአቶሚክ ቦምቡ እየተሰራ መሆኑ የቤሪ መስሪያ ቤት መረጃ ደርሶታል። ስለዚህ ኤድጋር ሁቨር የሚመራው ኤፍቢአይ ጥብቅ ቁጥጥር ወደሚያደርግበት ፕሮጀክት ሰላዮቹን አስርጎ ማስገባትና ሰነዱን ማሰረቅ ብቸኛው መፍትሄ ሆኖ አገኘው። ኒውዮርክ ያለው የኤንኬቪዲ አባል ተልኮ ተሰጠው። እንደምንም አፈላልጎ በፕሮጀክቱ የሚሰሩትን ጁሊየስና ኤቴል ሮንስበርግን የተሰኙትን ባልና ሚስት አገኛቸው። ሰላዮቹ ሰነዶቹን እየመነተፉ ለቤሪ መስሪያ ቤት አስተላለፉ። ባልና ሚስቱ የስርቆት ድርጊታቸውን የአሜሪካው ኤፍቢአይ ዳይሬክተር ሁቨር ደረሰበት። ግን ሁሉም ነገር በቤሪ እጅ ከገባ በኋላ ስለነበር በውጤቱ ለውጥ አላመጣም። ባልና ሚስቱ በክህደት ወንጀል የሞት ቅጣት ተፈረደባቸው። ቤሪ ግን እንኳን አንድ ጊዜ 10 ጊዜ ቢገድሏቸው ጉዳዩ አልነበረም። የሚፈልገውን ስላገኘ ከዚያ በኋላም አይፈልጋቸውም። ለ5 ዓመታት የታቀደው የሶቪየት ኅብረት የአቶሚክ ቦምብ ክንውን በ4 ዓመታት ተጠናቀቀ። ቤሪ ሁልጊዜም እንደዚህ ነው። ስታሊን ከተናገረው በአጭር ጊዜ ብዙ በመስራት ያስደስተዋል። 100 ይገደሉ ሲል 1000 ያደርግለታል። በ5 ዓመት ይፈጸም ሲለው በ3 ወይም በ4 ያጠናቅቅለታል። ስለዚህ ስታሊን ድረቱን በሜዳሊያ ያንቆጠቁጠዋል፣ ስሙን በማዕረግ ከፍ ያደርግለታል። የሀገራችን ሶሻሊስታዊ የግብርና ውጥኖች የተሳኩት በእኛው የጆርጂያ ተወላጅ የሶሻሊዝም ድል መሪ አደራጅ፣ በሰው ልጆችም ታሪክ ብልህ አርቆ አስተዋይና ተወዳጅ በሆነው ስታሊን አማካይነት ነው። ማርሻል ቤሪ ከሚነቀፍባቸው አንደኛው ባህሪው ከልክ ያለፈ ሴሰኛነቱ ነው። በእርግጥ ብዙ ጊዜ እንደታየው አምባገነን መሪዎችና ሹሞቻቸው በሥጋ ፍላጎታቸው እየተጠመዱ የአመንዝራነት ባህሪያቸው እየጎላ በደል ሲፈጽሙ ይታያሉ። ታዲያ የቤሪ ምን አዲስ ያደርገዋል የተባለ እንደሆነ የቤሪ ከልክ የወጣና ግድያም ስለሚታከልበት ዘማዊነት የሕይወት ታሪኩ አንዱ ክፍል ስለሆነና በዚሁም ስለተወነጀለበት ነው። የቤሪ ነባር አጃቢዎች ኮሎኔል ናድሪያና ኮሎኔል ሳርኪዞቭ እንደመሰከሩት ከሆነ ቤሪ በሞስኮ መንገዶች በጥቁር መኪናው በምሽት እየተዘዋወረ ደስ ያሉትን 5ም 6ም ታዳጊ ሴቶችን አጃቢዎቹ ወደ ቤቱ እንዲወስዳቸው ያዛል። ከምግብና ከመጠጥ ግብዣቸው በኋላ ደስ ያለችውን አስገድዶ ይደፍራል። ከያሉበት እያፈሰ ከሚያመጣቸው ሴቶች አንዳንዶቹ ትእዛዙን አይቀበሉትም። ያን ጊዜ ሥልጣን በሰጠው የቅጣት መጥረቢያ ይቀረጥፋቸዋል። ቤሪ አንዳንድ ሴቶችን ከደፈራቸው በኋላ መግደሉ በጊዜው ተወርቷል።
በኋላም ከያዘው ክምር ከሚያህል ስልጣን ላይ ሲዘቀዘቅ ዋና ወንጀል ሆኖ ተከሶበታል። የበለጠ የሚደፍራቸውን ሴቶች ይገድላቸው እንደነበር ያረጋገጠው አሁን የቱኒዚያ ኤምባሲ የሆነው መኖሪያ ቤቱ ለግንባታ ሲቆፈር የበርካታ ወጣት ሴቶች አጽም መገኘቱ ነው። የጆሴፍ ስታሊን አሟሟት እስካሁን የተረጋገጠ ማስረጃ የቀረበበት አልሆነም። ለስታሊን ሞት የቤሪ እጅ አለበት ተብሎ ከጥርጣሬ ያለፈ አስተያየት ተሰጥቷል። ስታሊን የቤሪ ነገር እየበቃው እንደ ቀደምቶቹ አለቆቹ ወደ ማስገለሉ ነበርና ፈጣን አእምሮው ሳይቀድመው ለመቅደም ቢያስብ አይገርምም የሚሉ አሉ። ስታሊን ከሞተ በኋላ ጠቅላይ ሚኒስትሩ ሜሌንኮቭ፣ ምክትል ጠቅላይ ሚኒስትሩ ሞሎቶቭ፣ ምክትል ጠቅላይ ሚኒስትር ማርሻል ላቭሬንቲ ቤራ፣ የፓርቲው ምክትል ጸሐፊ ክሩስቼቭ ስልጣን ለመውረስ ሴራ ማውጠንጠን ላይ ነበሩ። ቤራ በምክትል ጠቅላይ ሚኒስትርነት ማዕረግ የሀገር ውስጥ ጉዳዮች ሚኒስትር ሆኖ ተሾመ። ይህ ሹመት የደህንነት መስሪያ ቤቱንና የመደበኛው ፖሊስ አዛዥ ያደርገዋል። ቤሪ የነበረውንና የጨበጠውን ስልጣን መዝኖ የስታሊን ተተኪ ለመሆን ያለውን ፍላጎት አልደበቀም። የፖሊት ቢሮ አባላት ስጋት ወጠራቸው። በጨካኝነቱና በሴረኛነቱ የሚታወቀው ቤሪ ከስልጣኑ ኮርቻ ላይ ፊት ካለ ለማወረድም የሚያስቸግር ከስታሊንም የባሰ ክፉና ለነሱም እንደማይመለስላቸው አመኑ። ስለዚህ ቤሪ ሊያስወግዱት መከሩ። ቀድሞ በተዘጋጀው ዕቅድ መሠረት ማርሻል ላቭሬንቲ ቤራ ከፕሬዚደሙ ስብሰባ በር በወታደሮች ተይዞ ወጣ። ከዛ በኋላ ስለ ቤሪ ማንም ሶቪየታዊ ማወቅ አይቻለውም። በፍጥነትም ዋነኛ ተባባሪዎቹ ይሆናሉ የተባሉት በቁጥጥር ስር ዋሉ። ቤሪ በሌሎች ላይ ሲያደርገው የነበረው በርሱም ላይ ተፈጸመበት። ከዚያ በኋላም በቤሪ ላይ የተፈጸመበት በሚስጥርና ሚስጥራዊ በመሆኑ የምነግራችሁ የተለያዩ ግምቶችና ከቅርብ ጊዜ ወዲህ ተገኙ ከተባሉ ሰነዶች ላይ የተዘገበው ነው። አንደኛው አስተያየት ቤሪ ከጉባኤው ከወጣ በኋላ ወደ ቤቱ ሄደ። እዚያም በስውር እየተጠበቀ ቆየ። በቀናት ውስጥ ታሰረና እርሱና ስታሊን እንደሚያደርጉት ከሌሎች 5 ሰዎች ጋር በወታደራዊ ፍርድ ቤት ቀረበ። ሁሉም የቀረበባቸውን ክስ ሊያስተባብሉ አልቻሉም ተባሉና የሞት ፍርድ ተፈረደባቸው። ቤሪ የሞት ፍርዱን ሲሰማ ከመሬት ላይ ተንበርክኮ እንደ ቀድሞ አለቃው ኒኮላይ ያዙፍ አትግደሉኝ እያለ ሲያለቅስ ወታደሮቹ የኮቱን ክሳድ ይዘው እየጎተቱ አስወጥተው ረሸኑት። የሞተውም በ1949 በታህሳስ ወር መሆኑ ተነገረ። ይህ ከፓርቲ የተሰጠ መግለጫ ነው። ሁለተኛው አስተያየት ከ10 ዓመታት ወዲህ በድብቅ የተያዙ ማስረጃዎችን አገኘን ብለው የዘገቡት ደግሞ የማርሻል ቤሪን አሟሟት በተለየ መንገድ መሆኑን ያረጋግጣሉ። ከጉባኤው ክስና ወቀሳ በኋላ ተገልሎ ከተቀመጠበት ቤቱ እየሰራ እንዳለ በኮሎኔል የሚታዘዙ ጥቂት ወታደሮች ተላኩበት። ከበር ለሚጠብቀው አጃቢ ከፓርቲው የጸጥታ ክፍል የተላኩና መልእክቱን ለቤሪ በቀጥታ ማድረስ እንዳለባቸው መታወቂያ አሳይተው ነገሩት። ጠባቂው በሩን ለቀቀላቸው። የታዘዘው ኮሎኔል ወደ ወህኒ ቤት እንዲሄድ መታዘዙን ሲነግረው ሽጉጡን ከጠረጴዛው መሳቢያ ለማውጣት እጁን ሰደደ። ሽጉጡን አስተካክሎ ሳይዝ ከፊቱ የቆመው ወታደር በአውቶማቲክ ጠመንጃ ጥይት አፈሰሰበት። ይህ የሆነው በ1949 በሐምሌ ወር ነው። እንግዲህ በዚህ ዘገባ መሰረት ቤሪ ፍርድ ቤት ቀርቦ በታህሳስ ተገደለ የሚለው የፓርቲው መግለጫ ከተገደለ 6 ወራት ካለፈው በኋላ ነው። በማንኛውም መንገድ ቢሆን በ54 ዓመቱም ባገለገለው ፓርቲና መንግስት መገደሉ እውነት ነው። ከ600,000 የሶቪየት ኅብረት ዜጎች በላይ በአሰቃቂ መንገድ እንዲገደሉ ተባብሯል። የስታሊን ቀኝ እጅ ሆኖ ነባር የቦልሸቪክ ፓርቲ አባሎችንና ምሁራንን አስጠርጓል። በስልጣኑ ወጣት ሴቶችን ሲደፍርና ሲገድል ቆይቷል። በብዙ ሰዎች ደም ጫማው ጨቅይቷል። ሀገሩን የአቶሚክ ቦምብ ባለቤት አድርጓታል የተባለው ማርሻል ላቭሬንቲ ቤሪ ፍጻሜው ሥራ ለሰሪው እሾህ ላጣሪው እንደሚባለው ሆነ። አሜሪካን የገዛት ሱቱላፋ የአሜሪካው የፌዴራል ምርመራ ቢሮ ምን ማለት እንደሆነ ሰማይና ምድር የሚንጥ ኃይልና ስልጣን ያለው መሆኑንም ለማወቅ
በአሜሪካ መኖር አያስፈልግም። ኤፍቢአይ ከተቋቋመበት ጊዜ ጀምሮ እስካሁን እጁ ረጅም፣ ቢናገር የሚደመጥ፣ ቢቆጣ የሚያስጨንቅ፣ ቢንቀሳቀስ የሚያስፈራ ያርድና ያንቀጥቀጥ ኃይል ያለው ተቋም ነው። በኤፍቢአይ ዋና መስሪያ ቤት ህንጻ ስትደርሱ በዋናው መግቢያ በር በኩል አይኑ ጎላ፣ ጉንጩ ሞላ፣ ጸጉሩ ሸሸት ያለ የሰው ምስል ታያላችሁ። ያ ሰው ያሁኑን ኤፍቢአይ ኮትኩቶ ያሳደገውና ጡንቻ የሰጠው የሚደመጥና የሚከበር ተቋም ያደረገው ፈጥሮ የሰራው ሰርቶ ያደደረው ሰው ምስል ነው። ሁቨር፣ ኤድጋር ሁቨር። አራተኛ ልጅ የነበረው ሁቨርን አባትና እናቱ ደህና ገቢ ስለነበራቸው የዲፕሎማት ልጆች በሚማሩበት ትምህርት ቤት አስተምረውታል። በልጅነቱ ጎበዝ፣ ጨዋታ ሳማሪ፣ በጓደኞቹም የሚወደድ ነበር። ሲያነብ እጅግ ፈጣን ስለነበረ ሱቱላፋው ስፒዲ እያሉ በቅጽል ስሙ ይጠሩት ነበር። አባቱ ስለሞተ የቤተሰቡ ገቢ ተዳከመ። ሁቨር ትምህርቱን አቋርጦ እናቱን ለመርዳት ሥራ ያዘ። ላይብረሪ ኦፍ ኮንግረስ ተብሎ በሚጠራው በምድር አሜሪካ በዕድሜም በግዙፍነትም ትልቅ በሚባለው ቤተ መጻሕፍትም ተቀጠረ። በሁለት ዓመታት የሥራ ቆይታ በኋላ የፍትሕ ቢሮውን የሚመሩት ልዩ አቃቢ ሕግ አሌክሳንደር ፓልመር የሁቨርን ፈጣን አእምሮና ልዩ ችሎታ ታታሪነቱንም ያዩ መሰላቸውና ልዩ ረዳታቸው አድርገው ሾሙት። እውነትም ሁቨር አላሳፈራቸውም። አቃቢ ሕግ ፓልመር በአሜሪካ የሚንቀሳቀሱ ኮሙኒስቶችን ማንነት እንዲያጣራና መረጃ እንዲሰበስብ ሁቨርን አዘዙት። ወጣቱ ሁቨር በቅድሚያ የቤተ መጻሕፍት ሥራውን አስታወሰ። የፋይል አሰባሰብና አያያዝን በአቃቢ ሕግ ቢሮ ጀመረውና የተጠርጣሪዎችን እንቅስቃሴ የሚያሳይ ፋይል አደራጀ። በሚቀጥሉት 2 ዓመታትም የ450,000 ሰዎች ስም ሰበሰበ። ከነዚህ ውስጥ ኮሙኒስታዊ ስሜታቸው የጋለና አደገኛ ናቸው ያላቸውን ለይቶ 60,000 ሰዎች የሕይወት ታሪካቸውን፣ የእንቅስቃሴያቸውን ዝርዝር የሚያመለክት ፋይል አደራጀ። ሁቨር ባድናቆት ታየ። በሩሲያ የነ ቭላድሚር ኢሊች ሌኒን አብዮት 2ኛ ዓመት ሲከበር በአሜሪካ 23 ቦታዎች በፍንዳታ ተናጡ። ድርጊቱ በቦልሾቪክ ሰርጎ ገቦች የተደረገ ነው ተብሎ ስለታመነ በኮሙኒስት አስተሳሰብ የጠነኑ የሚባሉትን ለመጥረግ የሁቨር ፋይል ተመዘዘ። በሁቨር መረጃና አመራር በአንድ ሌሊት 260 የሚሆኑ የሩሲያ ዝርያ ያላቸው ነዋሪዎች ከመኝታቸው እየተቀሰቀሱ በመርከብ ተጭነው ከአሜሪካ ተባረሩ። 10,000 የሚሆኑ በኮሙኒስትነት ዝንባሌ የተጠረጠሩ አሜሪካውያን ከ23 ግዛቶች ተለቅመው እስር ቤት ቢወረወሩም ዜጎች በመሆናቸው ተለቀቁ። ሁቨር በኮሙኒስቶች ባለው ከፍተኛ ጥላቻ እስከ መጨረሻው ያሳደዳቸው በአሜሪካ እግራቸውን እንዳይተክሉ ሌት ተቀን ሰርቷል። አሜሪካን ከኮሙኒስቶች እጅ ማዳኑ ቀድሞ ይኮንኑት የነበሩት ሁሉ በኋላ ነፍሱን ይማር ብለውታል። Communism in reality is not a political party. It is a way of life, an evil and እንደውነቱ ከሆነ ኮሙኒዝም የፖለቲካ ፓርቲ አይደለም። አስፈሪና ሕገወጥ የአኗኗር ሂደት ነው። እንደ ተላላፊ በሽታም ሁኔታዎችን እያየ የሚነድፍ ደዌ ነው። በተላላፊ በሽታ እንደሚያደርገው ይህን ሕዝብ ከመልከፉ በፊት መጥፋት አለበት። ሁቨር በ27 ዓመቱ የቢሮው ዳይሬክተር ተብሎ ተሾመ። ሁቨርና ቢሮውን የሚፈታተን አደጋ በምድር አሜሪካ ተጋረጠ። ማፊያዎች የሚባሉት ጉልቤ ቁማርተኞችና የዕፅ አዘዋዋሪዎች ሕጉን ተቆጣጠሩት። መረብ ፈጥረው ሰፊ የባንክ ዘረፋ ያከናውናሉ። የታጠቁና ፈጣን ተሽከርካሪዎችን እየተጠቀሙ አደጋ ይጥላሉ። ዳኞችና ፖሊሶችን እያስፈራሩ ባለሀብቶቹን አስፈራሯቸው። በተደጋጋሚ ባንክ በመዝረፍና ከእስር ቤት በማምለጥ የታወቀው ጆን ሊንገር አይነቶቹ የጋዜጦቹን የፊት ገጽ አጨናነቁት። ያን ጊዜ ሁቨር ጉዳዩ የፌዴራል የጸጥታ ጉዳይ ሆኗል ብሎ አመለከተ። ሲፈቀድለትም ወንጀለኞችን አደናቸው። በመረጃ መረቡ በመጠቀም በየተደበቁበት እየደረሱ ገደሏቸው። ያን ጊዜ በወንጀል ከተጠረጠሩት ውስጥ ከታሰሩት ይልቅ የተገደሉት ይበልጡ ነበር ተብሏል። አሜሪካ እፎይ አለች። ባንኮች ከጭንቀት ተገላገሉ። ሁቨርም በዛው መጠን ዝናው ገነነ። ኤድጋር ሁቨር ከተሰቀለበት ማማ ላይ ሳይወር የዕድሜ ልክ የኤፍቢአይ ቁንጮ ለመሆን ያለመውን ግብ ለመፈጸም ይረዳው የፓርቲ ድጋፍ አይደለም፣ የፕሬዝዳንቶቹ ሙዴታ አልነበረም።
አመለካከቱን የሚደግፉ ዜጎች ፊርማ አሰባስበው ሰልፍ ስለወጡለትም አይደለም። የመከላከያ ኃይሉን አግባብቶ ታንክና መትረየስ ስላሰለፈም አልነበረም። የሁቨር ስልጣን መጠቀሚያ እና መከላከያ ምሽጉና ማጥቂያው ፋይሎቹ ናቸው። ሁቨር የሌት ተቀን ጭንቀቱ ፋይሎቹን እንዴት አድርጎ እንደሚያደራጅ እንጂ ሌሎችን አጋር ለማድረግ አይደክምም። ገና በወጣትነቱ በኮንግረስ ላይብረሪ ያገኘው ልምድ እስከ ዕድሜ ፍጻሜው ተጠቅሞበታል። የሁቨር ፋይሎች በሰዓት እንደሚሞላ ተቀጣጣይ ፈንጂ ናቸው። ሲፈልግ ይተኩሳቸዋል፣ ሲፈልግ ያስፈራራባቸዋል። አንድ ቀን ያስፈልጉኛል ብሎ የገመታቸውን ዜጎች የግል ሕይወታቸውን አነፍንፎ ይመዘግባል። የኋላ ታሪካቸውን ያስጠናል። የተገኘውንም መረጃ ፋይል ከፍቶለት ሲፈለግ የሚመዘዝ ሆኖ ይቀመጣል። ሁቨር ፋይል ፕሬዝዳንቶችን ጨምሮ የምክር ቤት አባላት፣ ጋዜጠኞች፣ አርቲስቶች፣ ዳኞች፣ ባለሀብቶች፣ የካቢኔ አባላት የጠቧት ሳትቀር እንቅስቃሴያቸው ይሰለላል። ሁቨር ሲሞት 883 ሴኔተሮች፣ የ722 የፓርላማ አባላት፣ የ12 የጠቅላይ ፍርድ ቤት ዳኞች፣ በመቶ የሚቆጠሩ አደባባይ ያወቃቸው ዜጎች ፋይል ተከፍቶ ታሪካቸው በማስረጃ ተደግፎ ተገኝቷል። እነዚያ ታላላቅ ሰዎችን የሚሰልላቸው በጊዜው በአሜሪካ ሕዝብ ዘንድ የተነወረ ወይም ድብቅ ተደርጎ የሚወሰደውን የዝሙት፣ የቁማር፣ የግብረ ሰዶም ባህሪያቸውን ነው። ብዙ ጊዜ ሥልጣንና ሀብት ሲሰበሰቡ ዘማዊነትና ጠጭነት፣ ጥጋብና ማናለብኝ ባይነት ገነው ይወጣሉ። ሁቨር ደግሞ እንደዚያ ያለውን ባህሪ ማሰሪያ ገመዱ ያደርገዋል። በጊዜው የተራቀቁ የተባሉ መሳሪያዎችን በመኝታ ቤታቸውና በመዝናኛ ቦታቸው ጭምር ያጠምድባቸዋል። ስልኮቻቸውን ይጠልፋል። በሚወዳጇቸው ሴቶች ያሰልላቸዋል። በሴኔቱ ወይም በፓርላማው ተሰሚነት ያለው በየቋሚ ኮሚቴው የተመደበ ፕሬዝዳንቱና ከፍተኛ ባለሥልጣኖቹ ከትዳራቸው ውጭ ሲቀብጡ የድምፅ ማስረጃ ይቀርጻል። የፍቅር ደብዳቤያቸውን ይመነትፋል። የስልክ ጭውውታቸውን ይጠልፋል። ከዚያ በኋላ ባለጉዳዩ በድብቅ የፈጸመው ነውር ሁቨር ዘንድ መድረሱን እንዲያውቅ ያደርገዋል። ከዚያ ወዲያ ኤፍቢአይና ሁቨርን እንኳንስ ለመቃወም ቀና ብሎ ለማየት የማይቻለው ይሆናል። ሁቨር እንደ ፖለቲካ ሰዎች ሁሉ በኮሙኒስትነት የጠረጠራቸውን የሆሊውድ የኪነ ጥበብ ሰዎች እየተከታተለ ቀስፎ መውጫና መግቢያ አሳጥቷቸው ነበር። በድምፅ አልባ ትወናና አዘጋጅነቱ እስከ ዛሬ ስሙ ገኖ የሚወራለት ቻርሊ ቻፕሊን ሀብትና ንብረት ክብርና ዝና ካገኘባት አሜሪካ እንደ ወጣ እንዲቀር ያደረገው ሁቨር ነው። ቻርሊ ቻፕሊን የኮሙኒዝም ሥርዓት አቀንቃኝ መሆኑ በተለያዩ ጊዜያትም ገንዘብ ያዋጣላቸው እንደነበረ ተደርሶበታል ተባለ። እንግሊዛዊው ቻርሊ ቻፕሊን ላይምላይት የተሰኘውንና ያዘጋጀውን ፊልም ለማሳየት ወደ ለንደን መስከረም 12 1944 በሄደበት ጊዜ ወደ አሜሪካ የመግቢያና መመለሻው ፈቃድ ተሰረዘ። ቻፕሊን በዚያው ቀረ። ቀሪ ዕድሜውንም በእንግሊዝና በስዊዘርላንድ አድርጎ ሕይወቱን አሳለፈ። ሳይንቲስቱ አልበርት አንስታይን፣ የውጭ ጉዳይ ሚኒስትሩ ሂዝ እና ሌሎች በሁቨር ወጥመድ የተተበተቡ ነበሩ። ሁቨር በእርግጥ የአሜሪካ እውነተኛው ባለሥልጣን ነበር። ሁቨርን የሚሾሙት ፕሬዝዳንቶቹ ናቸው ይባል እንጂ የፕሬዝዳንቶቹ አንጋሽና ነቃይ ሁቨር ነበር። ለስሙ የሚሾሙት ፕሬዝዳንቶቹ ናቸው ይባል እንጂ የመሻር አቅም እንዳይኖራቸው አከርካሪያቸውን ይሰብረዋል። ቢሞክሩም አይሳካላቸውም። ሁቨር ከፕሬዝዳንት ሩዝቨልትና ጆንሰን በስተቀር ከሌሎች ጋር ጥሩ ግንኙነት አልነበረውም። እንዲያውም አንዳንዶቹ ከኃላፊነቱ ሊያነሱት ሞክረው ነበር፣ ግን ከምኞት አልፈው ተግባራዊ ሊያደርጉት አልተቻላቸው። ፕሬዝዳንት ጆን ኤፍ ኬኔዲም በዕድሜ የገፋው አንጋሽና ነቃይ የሆነውን ሁቨርን ለማባረር ከወንድማቸው ጋር ሲመክሩበት የስርቆሽ የፍቅር ግንኙነታቸውን እየመዘዘ ያስጠነቅቃቸው ነበር። በተለይ ሴኔተር ከሆኑበት ጊዜ ጀምሮ የስርቆት ፍቅረኛቸው የነበረችው ቆንጆ የምትባለዋን አርቲስት ጁዲ ካምፔልን ዋይት ሃውስ ከገቡም በኋላ እንደሚጎበኟት መረጃው እንዳለው ነገራቸው። ፕሬዝዳንት ኒክሰን ቃለ መሐላ ፈጽመው ሥልጣን እንደያዙ የ72 ዓመቱ ሁቨር አንድ መረጃ አቀረበላቸው። ኒክሰን የሕግ ጠበቃ በነበሩበት ጊዜ በሆንግ ኮንግ ከአንዲት ወጣት ጋር ፍቅር ጀምረው ኖሯል። ያቺ ሴት ደግሞ የቻይና ኮሙኒስት መንግሥት ሰላይ ናት ተብላ ተጠርጥራለች። በዚያን ጊዜ ከኮሙኒስቶች ጋር በቀጥታም ይሁን በተዘዋዋሪ ንክኪ ያለው የአሜሪካ ፕሬዝዳንት ሆኖ ለመቆየት ያስቸግረዋልና ለሁቨር እንደ መስፈራሪያ ይጠቀሙበታል። ግን እኛ ሚስጥሩን እንጠብቀዋለን አላቸው። ፕሬዝዳንት ኒክሰን ሁቨርን ለመቃወም እንደማይችሉ የገባቸው ይመስላል። ስለዚህ ጭጭ አሉ።
በኒክሰን የስልጣን ዘመን በአቃቢ ሕግ ቢሮ ይሰሩ የነበሩ ከፍተኛ ኃላፊ እንደተናገሩት ሁቨር ዕድሜው መግፋቱን ሰበብ አድርጎ ከሥራ እንደሚገለል ፕሬዝዳንቱ ራሳቸው ቀለል አድርገው ሻይ እየጋበዙ እንዲነግሩት ተወሰነ። ሁቨር አንድ ቀን ረፋድ ላይ ወደ ዋይት ሃውስ ተጠራ። የፍትሕ ቢሮው ደግሞ የሚጻፍለትን ደብዳቤ አርቅቆ ይጠባበቃል። ሁቨር ከፕሬዝዳንት ኒክሰን ቢሮ ተነጋግሮ ወጣ። ግን አንዳች ነገር ሳይተላለፍ ቀረ። ምን ብሎ ስጋት እንደለቀቀባቸው፣ ምን ተናግሮ ምላሳቸውን እንደቆለፈው አይታወቅም። ፕሬዝዳንት ኒክሰን ሆድ ይፍጀው ብለው ዝም አሉ። ሁቨር 78 ዓመት ሆኖትም ከኤፍቢአይ ዳይሬክተርነቱ የሚነቀንቀው አልተገኘም። ፕሬዝዳንት ኒክሰን የዳይሬክተሩ ሁቨር መሞት ሲነገራቸው ያንን ሽማግሌ እግዚአብሔር ገላገለን ማለታቸውን ረዳታቸው የነበረው በኋላ ላይ ጽፎታል። በዳይሬክተሩ ሁቨር ዘንድ ተወዳጅነት የሌለው ሌላው ሰው ለጥቁሮች እኩልነትና ሰብአዊ መብት የሚታገለው ማርቲን ሉተር ኪንግ ነበር። ሁቨር በሰብአዊ መብቶች ትግል ዙሪያ የፖሊስ ጉዳይ እንጂ የፌዴራሉን ቢሮ አይመለከተውም እያለ የጥቁሮቹን ስቃይ አይቶ እንዳላየ መሆን ይመርጣል። And the protection of individual citizens, either natives of the state or coming into the state, is a matter for the local authorities. ኤፍቢአይ የፖለቲካ ተቋም አይደለም። ዜጎችን መመርመርና መብታቸውን ማስከበር የየግዛቱ መንግስታት ስልጣን ነው። ኪንግ ደግሞ ለተራ ስርቆትና ዘርፊያ እፊት የሚሮጠው ኤፍቢአይ በጥቁሮች የሁሉ ግፍ ሲፈጸም አያገባኝም ለማለት ይቻለዋል የሚል ጋዜጣዊ መግለጫ ሰጠ። But the FBI can make arrests, on the spot arrests. They do it in many other cases where you have narcotics. FBI ግን ማሰር ይችል ነበር። በሌሎች ብዙ ጉዳዮች ላይ በባንክ ዘረፋ፣ በአደንዛዥ ዕፅ ዝውውር ተሳትፏል ያላቸውን ያስራል። የሲቪሎች መብት ተጥሶ ዜጎች ሲበደሉ ግን ቸል የማለት አዝማሚያ ያሳያል። ሁቨር ተበሳጨ። ባልተለመደ ባህሪው ጋዜጠኞችን ጠርቶ በምድር አሜሪካ እንደ ማርቲን ሉተር ኪንግ ያለው ውሸታም የለም ብሎ ተናገረ። ኤፍቢአይ ከበፊት ጀምሮ ከዚህ ንግግሩም በኋላ ሉተር ኪንግን ያለፋታ ይሰልለው ነበር። ስልኩ ተጠልፎ የዕለት እንቅስቃሴው ይሰለላል። በረቀቁ መሳሪያዎች ከሌላ ሴት ጋር ሌሊቶችን እንደሚያሳልፍ በድምፅ ተቀርጿል። ኪንግ ሁቨርን በቢሮ አግኝቶ ስለ ኤፍቢአይ የተናገርሁት የተሳሳተ ትርጉም የተሰጠው ይመስለኛል አለው። ሁቨር ሊያሸማቀቀው ፈልጎ በድብቅ የተቀረጸውን ቴፕ አሰማው። ኪንግ አልተጨነቀበትም። በንግግራቸው መጨረሻም ይልቅ አለው ሁቨር፣ ይልቅ ጥቁሮች እንዲመዘገቡ ቀስቅስ፣ እንዲመርጡም ቀስቅስ የሚል ምክር ቢጤ የሰጠው። ከጥቂት ቀናት በኋላ ሉተር ኪንግ ተገደለ። ሁቨር በፊት ማንም ሊናገረው የማይቻል ባለመሆኑ ራሱ ሌሎችን የሚያጠምድባቸው ነውሮች እንደሚፈጽም ከሞተ በኋላ ተረጋገጠ። በኤፍቢአይ አሰራር የመስሪያ ቤቱን ንብረት ለግል መጠቀም ከፍተኛ ቅጣት ያስከትላል። ሁቨር ግን ከተሽከርካሪ ጀምሮ በዋሽንግተን የሚገኘውን ቪላውን ለማደስ የመስሪያ ቤቱን ገንዘብ ይጠቀምበት እንደነበረ አውቀናል ብለዋል። ኤድጋር ሁቨር ሹማምንቱንና አርቲስቶቹን የሚያስፈራራበትና ነውረኛ ምግባር አድርጎ በፋይሉ የሚዘግብባቸው አንደኛው ማስፈራሪያው የግብረ ሰዶም ባህሪያቸውን ነው። በዚህ ልማድ ተለክፈዋል እያለ ብዙዎቹ ማስፈራሪያና መወንጀያ አድርጎታል። ራሱ ግን በግብረ ሰዶም ባህሪ የተለከፈ መሆኑ በፊት በሹክሹክታ ከሞተ በኋላ ደግሞ በአደባባይ ተነግሮበታል። ሚስት አላገባም፣ ልጅም አልወለደም። ነገር ግን ለረጅም ዓመታት ምክትሉ የነበረው ክሊድ ቶልሰን ፍቅረኛው እንደነበረ በድብቅ ይወራ የነበረው ከሞተ በኋላ የተረጋገጠ ሆኗል። ወጣቱን ቶልሰንን ወደ ከፍተኛው የኤፍቢአይ ረዳት ዳይሬክተርነት የደረሰው ከ3 ዓመታት አገልግሎት ብቻ ነው። ፎቶግራፉን አይቶ በኤፍቢአይ ቢሮ እንዲቀጠር ያደረገውና በኋላም ፈጣን እድገት የሰጠው ራሱ ሁቨር ነበር። ሁቨርና ቶልሰን ዋናና ምክትል ሆነው ሲሰሩ የሚተማመኑ ብቻ ሳይሆኑ የማይለያዩም ነበሩ። ሁልጊዜም ምሳቸውን አብረው የሚበሉ፣ በመዝናኛ ቦታዎች የማይለያዩ፣ አንድ አይነት ልብስ መልበስ የሚያዘወትሩ ጓደኛሞች ነበሩ። ሁቨር ሲሞት ቤቱን፣ ገንዘቡንና 2 ውሾቹን ጠቅሎ ያወረሰው ለቶልሰን ነው። የሞተም ዕለት በክብር በሳጥኑ ላይ ያረፈው ሰንደቅ ዓላማ የተሰጠው ለቶልሰን ነው። እንዲህ አይነቱን ክብር የሚያገኙት ሚስት ወይም ቀጥሎ የቅርብ ቤተሰቦች ብቻ ናቸው። ቶልሰን በሁቨር መሞት ልቡ በመሰበሩ በደም መፍሰስ ደዌም ስለተመታ ሁቨር የሞተ ማግስት ሥራውን ለቀቀ።
ከ3 ዓመት በኋላም ሲሞት በኑዛዜያቸው መሰረት ቀብራቸው ጎን ለጎን በመሆኑ ፍቅር እስከ መቃብር ተብሎላቸዋል። ሚያዝያ 23 ለ24 አጥቢያ 1964 ለኤድጋር ሁቨር ለዓመታት እንዳሳለፋቸው ሌሊቶች አይነት አልነበረም። ሚያዝያ 23 ከምሽቱ 12 ሥራውን ጨርሶ በቶልሰን ቤት ራቱን በልቶ 4 ሰዓት ሲሆን ወደ መኝታ ክፍሉ ገባ። የሁቨር የሕይወት እንቅስቃሴ የተለመደና የማይዛነፍ ነበር። ሁልጊዜም ጠዋት ተጣጥቦና ለብሶ ቁርስ ለመብላት 1 ሰዓት ተኩል ሲሆን ከጠረጴዛው ላይ ይገኛል። የቤት ሠራተኛው አኒ ፊልድስ የለመደውን ቁርሱን 1 እንቁላል ከተጠበሰ ዳቦና ከቅቤ ከወተት ጋር አዘጋጅታ አስቀምጣለች። ግን ሁቨር በመብል ቤቱ ጠረጴዛ አልተገኘም። በመዘግየቱ የበረደውን ለማሞቅ ወሰደች። ተመልሳ ስትመጣም ሁቨር አልነበረም። ለወትሮው ሲታጠብ የምትሰማውን የሻወር ድምፅ አለመስማቷንም ማስታወሰች። 2 ሰዓት አለፈ። ሹፌሩ ጄምስ ክራውፎርድ ያለቃው ያልተለመደ መዘግየት አሳሰበው። 2 ሰዓት ከሩብ ሲሆን ወደ መኝታ ቤቱ ሄደ። በሩ ሳይዘጋ አገኘው። ሲከፍተው አለቃው ኤድጋር ሁቨር መሬት ላይ ተዘርሮና ሞቶ አገኘው። ወዲያው ለግል ሐኪሙና ለቶልሰን ተደወለ። ቶልሰን ለጋንዲ ደውሎ ፋይሎቹን እንድታጠፋ አዘዛት። አሜሪካን ከግማሽ ምዕት ዓመታት በላይ ውስጧን ሲመረምራት፣ ላዋን ሲፈትሻት፣ ታላላቅ የሚባሉትን ሰዎች በንብርክክ ሲያስኬድ የነበረው አሜሪካን የሚጠብቃት ታላቅ ተቋም ያደራጀላት ሰው በ78 ዓመቱ አረፈ። ሥልጣኑን ሳይለቅ ሌላም ሳያስለቅቀው የኤፍቢአይ ዳይሬክተር ኤድጋር ሁቨር አረፈ። አብራችሁን ስለቆያችሁ እናመሰግናለን።